ሄይ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እሺ፣ አሁንም በድጋሚ መጥቻለሁኝ። አሁን ደግሞ ከኔ ጋር አፕላይድ ማቴማቲክስ ስሪ የምናይ ይሆናል። አፕላይድ ማቴማቲክስ ስሪ ምን የምል ቶፒኮች ነው ያሉት? ቻፕተር ዋን ፈርስት ኦርደር ኦርዲናሪ ዲፈረንሻል ኢኩዌሽን የሚለው አሁን፣ ቻፕተር ቱ ሰከንድ ኦርደር ነው፣ ሰከንድ ኦርደር ዲፈረንሻል ኢኩዌሽን እያለ ይቀጥላል ማለት ነው። አሁን አፕላይድ ዋንም ከኔ ጋር የምናይ ይሆናል። እዚህ ቻፕተር ላይ ምን ምን ምንድን ነው የምናየው? ፈርስት ኦርደር ኦርዲናሪ ዲፈረንሻል ኢኩዌሽን፣ ቀጥለን ደግሞ ሴፓራብል ዲፈረንሻል ኢኩዌሽን እንዴት ሶሉሽኑን እንደምንፈልግ እናያለን። ኤንድ ኦልሶ ኤግዛክት ዲፈረንሻል ኢኩዌሽን፣ ነን ኤግዛክት ዲፈረንሻል ኢኩዌሽን እንዴት ሶሉሽኑን እንደምንፈልግ የምናይ ይሆናል ማለት ነው በዚህ ቻፕተር ላይ። ቻፕተር ዋን ፈርስት ኦርደር ኦርዲናሪ ዲፈረንሻል ኢኩዌሽን ቤዚክ ኮንሰፕቶች አሉ። እነሱን ቶሎ ቶሎ እኔና ወደ ኤክሰርሳይዝ ነው የምንሄደው። ፈርስት ዲፈረንሻል ኢኩዌሽን ምን አይነት ምንድን ነው? ዲፈረንሻል ኢኩዌሽን ምንድን ነው? ዲፊኒሽኑ ምንድነው ይላል። ለምሳሌ የዲፈረንሻል ኢኩዌሽን ኢዝ አን ኢኩዌሽን ኢንቮልቪንግ ዴሪቬቲቭስ ኦፍ ዋን ኦር ሞር ዲፔንደንት ቫሪያብልስ ዊዝ ሬስፔክት ቱ ዋን ኦር ሞር ኢንዲፐንደንት ቫሪያብል። ኢኩዌሽናችን ዴሪቬቲቭ ኢንቮልቭ ያደረገ ኢኩዌሽን ነው ማለት ዴሪቬቲቭ ያካተተ ኢኩዌሽን ከሆነ ያ ኢኩዌሽን ዲፈረንሻል ኢኩዌሽን ይባላል። ፎር ኤግዛምፕል ዲዋይ ዲኤክስ ኢዝ ኢኳልስ ቱ 2 ኤክስ ፕላስ 5 ኤክስ ታይምስ ዲ ስኩዌር ዋይ ባይ ዲኤክስ ስኩዌር ፕላስ 6 ዲዋይ ዲኤክስ ኢዝ ኢኳልስ ቱ 2 ዋይ። እነዚህ ኢኩዌሽኖች ምን አላቸው? ዴሪቬቲቭ ኢንቮልቭ ያደረጉ ኢኩዌሽኖች ናቸው ማለት ነው። ስለዚህ እነዚህ የዲፈረንሻል ኢኩዌሽን ኤግዛምፕሎች ናቸው ማለት ነው። ይሄ ዲፈረንሻል ኢኩዌሽን በስንት ይከፈላል? በሁለት ይከፈላል። አንደኛው ኦዲኢ ኦርዲናሪ ዲፈረንሻል ኢኩዌሽን እና ፒዲኢ ፓርሻል ዲፈረንሻል ኢኩዌሽን በመባል በሁለት ይከፈላል። ኦርዲናሪ ዲፈረንሻል ኢኩዌሽን የሚባለው ምን አይነት ዲፈረንሻል ኢኩዌሽን ሆኖ ዊዝ ሲንግል ኢንዲፐንደንት ቫሪያብል። ዲፈረንሻል ኢኩዌሽኑ ኦንሊ ሲንግል ኢንዲፐንደንት ቫሪያብል ኮንቴይን የሚያደርግ ኢንቮልቭ የሚያደርግ ከሆነ ያ ዲፈረንሻል ኢኩዌሽን ኦርዲናሪ ዲፈረንሻል ኢኩዌሽን ይባላል። ፎር ኤግዛምፕል ዲዋይ ዲኤክስ ኢዝ ኢኳልስ ቱ 2ኤክስ ፕላስ 5 ኤክስ ዲ ስኩዌር ዋይ ባይ ዲኤክስ ስኩዌር ፕላስ 6 ዲዋይ ዲኤክስ። እነዚህ ምንድን ናቸው? ኤግዛምፕል ኦፍ ኦርዲናሪ ዲፈረንሻል ኢኩዌሽን ኦንሊ ሲንግል ኢንዲፐንደንት ቫሪያብል ነው ማለት ነው ያለ። ለምሳሌ እዚህ ጋር ዲዋይ ዲኤክስ ኢዝ ኢኳልስ ቱ 2ኤክስ ፕላስ 5 ዋይ ምንድን ናት? ዲፐንደንት ቫሪያብል። ኤክስ ኢዝ ኢንዲፐንደንት ቫሪያብል ሂር ዋይ ኢዝ ዲፐንደንት ቫሪያብል ኤንድ ኤክስ ኢዝ ኢንዲፐንደንት ቫሪያብል ዋይ ኢዝ ዲፐንደንት ቫሪያብል ኤንድ ኤክስ ኢዝ ኢንዲፐንደንት ቫሪያብል ኦንሊ ሲንግል ኢንዲፐንደንት ቫሪያብል ነው ያለው ማለት ነው የዲፈረንሻል ኢኩዌሽን። ስለዚህ ኢት ኢዝ ኦርዲናሪ ዲፈረንሻል ኢኩዌሽን ነው ማለት ነው። ፓርሻል ዲፈረንሻል ኢኩዌሽን ከዚህ የምንለየው ምንድን ነው? ኢት ኢዝ ኤ ዲፈረንሻል ኢኩዌሽን ዊዝ ቱ ኦር ሞር ኢንዲፐንደንት ቫሪያብል። ቱ ኦር ሞር ኢንዲፐንደንት ቫሪያብል ይኖረዋል ማለት ነው ፓርሻል ዲፈረንሻል ኢኩዌሽን ሲሆን፣ ፎር ኤግዛምፕል ዲዩ ባይ ዲኤክስ ፕላስ ዲዩ ባይ ዲዋይ ፕላስ ዩ ኢዝ ኢኳልስ ቱ ኢዝ ፓወር ኦፍ ኤክስ ማይነስ ዋን። ለምሳሌ እዚህ ጋር ዲፔንደንት ቫሪያብሉ ማን ነው? ኢንዲፔንደንት ቫሪያብሉ ማን ነው? ዲዩ ባይ ዲኤክስ ዩ ኢዝ ዲፔንደንት ቫሪያብል ኤክስ ኢዝ ኢንዲፔንደንት ቫሪያብል ዩ ኢዝ ዲፔንደንት ቫሪያብል ኤንድ ዋይ ኢዝ ኢንዲፔንደንት ቫሪያብል። ስለዚህ እዚህ ጋር ስንት ኢንዲፔንደንት ቫሪያብል አለን? ሁለት ኢንዲፔንደንት ኤክስ እና ዋይ፣ ሁለት ኢንዲፔንደንት ቫሪያብል አለ። አናዘር ኤግዛምፕል ዲቪ ባይ ዲቲ ማይነስ ኬ ታይምስ ዲቪ ባይ ዲኤክስ ኢዝ ኢኳልስ ቱ ቪ። እዚህ ጋር ዲፔንደንት ቫሪያብሉ ማን ነው? ቪ ኢዝ ዲፔንደንት ቫሪያብል and here t and x are independent variable። ስንት independent variable አለው ማለት ነው? ሁለት independent variable አለው ማለት ነው። ስለዚህ it is partial differential equation example ነው ማለት ነው። የሁለቱ ዲፈረንስ ይሄ ነው። ሌላ ምንድን ነው? order of differential equation እንዴት ነው ዲተርማይን የምናደርገው? the order of differential equation the order of a differential equation either ordinary differential equation or partial differential equation is the order of the highest derivative in the equation። ኦርደሩን እንዴት ነው ዲተርማይን የምናደርገው? the order of a differential equation is the order of the highest derivative የሃይስት ዴሪቬቲቭ ኦርደር ነው ማለት ነው። የዲፈረንሻል ኢኩዌሽኑን ኦርደር ዲተርማይን ማድረግ የሚችለው ፎር ኤግዛምፕል ዲ ስኩዌር ዋይ ባይ ዲ ኤክስ ስኩዌር ፕላስ 5 ታይምስ ዲ ዋይ ባይ ዲ ኤክስ ዘ ሆል ኪዩብ ማይነስ 4 ዋይ ኢዝ ኢኳልስ ቱ ኢ ሬስ ቱ ኤክስ። የዚህ ዲፈረንሻል ኢኩዌሽን ኦርደሩ ስንት ነው? ለምሳሌ እዚህ ጋር የሃይስት ዴሪቬቲቭ ኦርደር ነው ማለት ነው። እዚህ ጋር ሰከንድ ዴሪቬቲቭ የሚያሳየ ዲ ስኩዌር ዋይ ባይ ዲ ኤክስ ስኩዌር ሰከንድ ዴሪቬቲቭ መሆኑን ያሳያል። ዋት አባውት ሄር
divided x the whole cube first derivative ነው ማለት ስለዚህ ይሄ ምን ያሳያል the order of this differential equation it is a second order ordinary differential equation ነው ማለት እዚህ ጋር d the power of 4 u by dx the power of 4 plus d square u by dt square is equal to 0 እዚህ ጋር ለምሳሌ ስንተኛ derivative ነው fourth derivative ነው ማለት ለሚያሳየው እዚህ ጋር second derivative highest derivative ወይትኛው ነው ማለት ነው fourth derivative ነው ማለት ስለዚህ the highest derivative ምንን ያሳያል the order of the given differential equation ያሳያል ይሄ ኦርደሩ ስንት ነው ማለት ነው እዚህ differential equation it is a fourth order partial differential equation ነው ማለት ሌላ ምንድነው basic concept degree degree እንዴት ነው determine የምናደርገው የአንድን partial differential equation degree እንዴት ነው determine የምናደርገው definitionው እንደሚለው the degree of a differential equation is the highest power of the highest derivative in the given equation the highest power of the highest derivative in the equation yeah highest derivative power uno ማለት degree determine የሚያደርግ for example እዚህ ጋር highest derivative ስንት ነው 2 ነው ማለት 2 ነው power ስንት ነው እዚህ ጋር ለምሳሌ power 1 ነው ማለት ነው እዚህ ጋር first derivative ነው power 3 ነው ማለት ነው ስለዚህ የዚህ differential equation degree ስንት ነው ማለት ነው ዲግሪ 1 ነው ማለት ነው 1 ነው ማለት ነው እዚህ ዲግሪው ስንት ነው የሃይስት ዴሪቬቲቭ ፓወር ማለት ነው ፎርዝ ዴሪቬቲቭ ነው ሃየር ዴሪቬቲቭ የዚህ ፓወር ስንት ነው ፎር ኤግዛምፕል 1 ነው ማለት ነው ስለዚህ የሃይስት ዴሪቬቲቭ ፓወር ዲግሪውን ዲተርማይን ያደርጋል የዚህ ዲግሪ ስንት ነው 1 ነው ማለት ነው በዚህ መልኩ ዲግሪውን ዲተርማይን ማድረግ እንችላለን ማለት ነው እሺ ሌላ ምንድነው እዚህ ቻፕተር ላይ ማየት ያለብን አንድን ዲፈረንሻል ኢኩዌሽን እንዴት ነው ሊነር ነው ወይስ ነን ሊነር ነው የምንለው ዲፈረንሻል ኢኩዌሽን ኢዝ ሴድ ቱ ቢ ሊነር ኢፍ ዘ ዲፔንደንት ቫሪያብል ኤንድ ኢትስ ዴሪቬቲቭስ አፒር ኢን ዘ ፈርስት ዲግሪ ኤንድ ኢትስ ዴሪቬቲቭ ኢዝ ኖት ማልቲፕላይድ ባይ ዘ ዲፔንደንት ቫሪያብል ይሄ መሆን መቻል አለበት ማለት አንድ ዲፈረንሻል ኢኩዌሽን ሊነር ለመሆን ዲፔንደንት ቫሪያብሉ dependent variable በምንድን ነው አፕር ማድረግ ያለበት ዲግሪው 1 መሆን አለበት ማለት ነው የዲፔንደንት ቫሪያብሉ ዲግሪ 1 መሆን መቻል አለበት የዲፔንደንት ቫሪያብሉ ዲግሪው አባቭ 1 የሚሆን ከሆነ የተሰጠን ዲፈረንሻል ኢኩዌሽን ሊነር አይደለም ማለት ነው ነን ሊነር ነው ማለት ነው የሚሆነው ኤንድ ሌላ ምንድነው ኢትስ ዴሪቬቲቭ ኢዝ ኖት ማልቲፕላይድ ባይ ዘ ዲፔንደንት ቫሪያብል ይሄ መሆን መቻል አለበት ማለት ነው የተሰጠን ዲፈረንሻል ኢኩዌሽን ሊነር ለመሆን ይሄ ካልሆነ ነን ሊነር ነው ማለት ነው የሚሆነው ሌላ ምንድነው ሴፓራብል ዲፈረንሻል ኢኩዌሽን ሴፓራብል ዲፈረንሻል ኢኩዌሽን የሚባለው ምን አይነት ነው አን ኢኩዌሽን ኦፍ ዘ ፎርም m of x dx plus n of y dy is equal to 0 ለምሳሌ m of x dx x ከx dx ጋር ማለት የy ፋንክሽን ዊዝ ከy ጋር የሚሆን ሴፓሬትድ ሆኖ ከተቀመጠ ኢት ኢዝ ሴፓሬትድ ዲፈረንሻል ኢኩዌሽን ይባላል ማለት ነው አን ኢኩዌሽን ዊዝ ሴፓሬትድ ቫሪያብልስ በዚህ ፎርም ከሆነ ያለው ኢት ኢዝ አን ኢኩዌሽን ዊዝ ሴፓሬትድ ቫሪያብል ነው ማለት ነው ሌላ ምንድነው አን ኢኩዌሽን ዊዝ ዘ ፎርም ዚስ ዋን m1 of x n1 of y dx plus m2 of x n2 of y dy ተቀላቅሎ ማለት ነው x y ተቀላቅሎ ከdx ጋር የx እና የy ተቀላቅሎ ከy ጋር የሚሆን ከሆነ እንደዚህ አይነት ፎርም ከሆነ ያለው ዲፈረንሻል ኢኩዌሽን ምን ይባላል ኢት ኢዝ ሴፓራብል ዲፈረንሻል ኢኩዌሽን ይባላል ማለት ነው separable differential equation ይባላል ማለት ሶሉሽኑን ለመፈለግ በዚህ ፎርም ሲሆን separable ሲሆን ሶሉሽኑን ለመፈለግ የግድ መጀመሪያ ምን ማድረግ መቻል አለብን separate ማድረግ መቻል አለብን ማለት ኤክሰርሳይዝ ላይ ሞር እናያለን for example find the general solution for this differential equation x dx plus y dy is equal to 0 y dx plus x dy is equal to 0 የሚባሉ differential equationዎች አሉ ሶሉሽኑን እንዴት ነው የምንፈልገው for example ይሄ ምን አይነት ዲፈረንሻል ኢኩዌሽን ነው ፈርስት ኢት ኢዝ ሴፓሬትድ ሴፓሬትድ ነው ማለት ተለይቶ ነው ያለው x dx y dy is equal to 0 ምንም ሴፓሬት ማድረግ አይጠበቅብንም ቀጥታ ሶሉሽኑን መፈለግ ነው ማለት እንዴት ነው ሶሉሽኑን የምንፈልገው ኢንተግሬት ማድረግ ፎር ኤግዛምፕል
እያንዳንዱ ተርም ኢንተግሬት ስናደርግ ምን እናገኛለን? ዘ ኢንተግራል ኦፍ ኤክስ ዲኤክስ ፕላስ ዘ ኢንተግራል ኦፍ ዋይ ዲዋይ ኢዝ ኢኳል ቱ ዋት ኢዝ ዘ ኢንተግራል ኦፍ ዜሮ ሳም ኮንስታንት ሲ ይሆናል። የዚህ ዴሪቬቲቭ ምንድን ነው? ዜሮ ይሆናል ማለት ነው። ዘን ዋት ኢዝ ዘ ኢንተግራል ኦፍ ዲስ ኤክስ ስኩዌር ኦቨር ቱ ፕላስ የዚህ ኢንተግሬሽን ዋይ ስኩዌር ኦቨር ቱ ኢዝ ኢኳል ቱ ሳም ኮንስታንት ሲ ይሆናል ማለት ነው። ይሄ ማለት ነው ኤክስ ስኩዌር ፕላስ ዋይ ስኩዌር ኦቨር ቱ ኢዝ ኢኳል ቱ ሲ። ይሄ ማለት አሁን ምን ማለት ነው? ኤክስ ስኩዌር ፕላስ ዋይ ስኩዌር ኢዝ ኢኳል ቱ ሳም ኮንስታንት ሲ ኖት ኢዝ ዘ ጀነራል ሶሉሽን። ሲ ኖት ምንድን ነው? ሲ ኖት ኢዝ ኢኳል ቱ ቱ ሲ እንዲተርማይን ታደርጋለች ማለት ነው። ዚስ ኢዝ ዘ ጀነራል ሶሉሽን ፎር ዘ ጊቨን ዲፈረንሻል ኢኩዌሽን። በዚህ ፎርም ሶሉሽኑን ማግኘት እንችላለን ማለት ነው። ሌላ ምንድን ነው? ዋይ ዲ ኤክስ ፕላስ ኤክስ ዲ ዋይ ኢዝ ኢኳልስ ቱ ዜሮ የሚል ዲፈረንሻል ኢኩዌሽን ነው። ምን አይነት ዲፈረንሻል ኢኩዌሽን ነው? ኢዚት ሴፓሬትድ ኦር ሴፓራብል? ኢትስ ተቀላቅሎ ነው ያለው። ዋይ ዲ ኤክስ ኤክስ ዲ ዋይ ሴፓራብል ነው ማለት ነው። መጀመሪያ ሴፓሬት ማድረግ ይጠበቅብናል ማለት ነው። ሴፓራብል ሴፓሬት ለማድረግ ምን እናደርግ? ይሄን እያንዳንዱን ተርም ዲቫይድ በኤክስ ዋይ እናካፍል። እያንዳንዱን ተርም በኤክስ ዋይ ስናካፍል ምን እናገኛለን? ኦቨር ኤክስ ዋይ ኦቨር ኤክስ ዋይ ኦቨር ኤክስ ዋይ ምናደርግ ምን እናገኛለን? እዚህ ጋር ዋን ኦቨር ኤክስ ዲኤክስ ፕላስ ዋን ኦቨር ዋይ ዲዋይ ኢዝ ኢኳልስ ቱ ዜሮ ይሆናል ማለት ነው። ይሄ አሁን ምን አይነት ዲፈረንሻል ኢኩዌሽን ሆነልን? ሴፓሬትድ ሆነ ማለት ነው። ይህ ሴፓሬትድ ነው። ሴፓሬትድ ከሆነ በኋላ ኢንተግሬት በማድረግ ሶሉሽኑን መፈለግ ማለት ነው። ኢንተግሬቲንግ ቦት ሳይድ ምን እናገኛለን? ዘ ኢንተግራል ኦፍ ዋን ኦቨር ኤክስ ዲኤክስ ፕላስ ዘ ኢንተግራል ኦፍ ዋን ኦቨር ዋይ ዲዋይ ኢዝ ኢኳልስ ቱ ሲ ይሆናል ማለት ነው። ዋት ኢዝ ኢንተግራል ኦፍ ዋን ኦቨር ኤክስ ዲኤክስ? ላን ኤክስ ፕላስ የዚህ ኢንተግራል ላን ዋይ ኢዝ ኢኳልስ ቱ ሲ ይሆናል ማለት ነው። ይሄ ማለት ምን ማለት ነው? ባይ ዩዚንግ ሎጋሪትም ፕሮፐርቲ ላን ኦፍ ኤክስ ዋይ ይሆናል ማለት ነው። ኢዝ ኢኳልስ ቱ ሲ ይሆናል ማለት ነው። አፕላይ ኢ ቦት ሳይድ ኢ ብናደርግ ምን እናገኛለን? ኢ ይሆናል ማለት ነው። ፕሮፐርቲስ ኦፍ ሎጋሪትም ኢዘ ፓወር ኦፍ ላን ኤክስ ከማን ጋር እኩል ነው? ኤክስ ጋር እኩል ነው ማለት ነው። አኮርዲንግ ቱ ዳት ምን እናገኛለን? እዚህ ጋር ኤክስ ዋይ ኢዝ ኢኳልስ ቱ ኢሬስ ቱ ሲ ይሆናል ማለት ነው። ፍሮም ዚስ ዋን ኤክስ ታይምስ ዋይ ኢዝ ኢኳልስ ቱ ሳም ኮንስታንት ሲ ኖት ይሆናል ማለት ነው። ሲ ኖት ኢዝ ዘ ጀነራል ሶሉሽን ጀነራል ሶሉሽን ዌር ዚ ሲ ኖት ዲተርማይንስ ፕላስ ኦር ማይነስ ኢሬስ ቱ ሲ ይሆናል ማለት ነው። ዚስ ኢዝ ዘ ጀነራል ሶሉሽን ፎር ዘ ጊቨን ዲፈረንሻል ኢኩዌሽን ይሆናል ማለት። በዚህ መልኩ ጀነራል ሶሉሽኑን ኤዘር ኢት ኢዝ ሴፓሬትድ ኦር ሴፓራብል ዲፈረንሻል ኢኩዌሽን ሶሉሽኑን ማግኘት እንችላለን ማለት ነው። እሺ እስቲ ይህን ጥያቄ እንስራ። ፋይንድ ዘ ጀነራል ሶሉሽን ፎር ዚስ ፕሮብለም ዲቫይድ ኤክስ ኢዝ ኢኳልስ ቱ ኤክስ ስኩዌር ኦቨር ዋይ ስኩዌር የሚል ዲፈረንሻል ኢኩዌሽን ነው። ምን አይነት ነው? ሴፓሬትድ ነው? ሴፓረብል ዲፈረንሻል ኢኩዌሽን ነው። ሴፓረብል ነው ማለት ነው። ኢኒሻል ኮንዲሽን ተሰጥቶናል። ዋይ ኦፍ ዋን ኢዝ ኢኳልስ ቱ ቱ ተብለናል ማለት ነው። ዘን ሴፓረብል ከሆነ ሴፓሬት ማድረግ ይጠበቅብናል ማለት ነው። ሴፓሬት ማድረግ ይጠበቅብናል። ሌት ኢንክሪስ ክሮስ ብናደርግ ምን እንደምናገኘው? ዋይ ስኩዌር ዲዋይ ኢዝ ኢኳልስ ቱ ኤክስ ስኩዌር ዲኤክስ ይሆናል ማለት ነው። ዘን አሁን ምን ሆነ? ሴፓሬትድ ሆነ ማለት ነው። አሁን ሴፓሬትድ ሆነ ማለት ነው። ዘን ሶሉሽኑን ለመፈለግ ኢንተግሬት ማድረግ ቦት ሳይድ ኢንተግሬት። ዘ ኢንተግራል ኦፍ ዲስ ዘ ኢንተግራል ኦፍ ዲስ ምን እናገኛለን? ዋት ኢዝ ኢንተግራል ኦፍ ዲስ? ዋይ ኪዩብ ኦቨር ስሪ
is equals to x cube over 3 plus some constant c ይሆናል ማለት ነው። ምን እናደርግ ከዚህ በኋላ multiply by 3 በሶስት በናባዛ ምን እናገኛለን? ይሆንና y cube is equals to n x cube plus 3 times c ይሆናል ማለት ነው። 3 times c ይሆናል ማለት ነው። ከዛስ 3 times c ኮንስታንት ነው ማለት ነው። 3 times c ያ ኮንስታንት ነው። cube root ብናደርግ ምን ይሆናል? the cube root of this the cube root ይሄ ምን ይሆናል? y is equals to n the cube root of x cube plus some constant c ይሆናል ማለት ነው። y is equals to this is the general solution. This is a general solution. Here general solution is normal. Particular solution is normal. Initial condition is normal. Y of 1 is equal to 2 table and y malet. X 1 y 2 malet. Many honal here. 2 is equal to the cube the root of x malet. 1 cube plus c honal malet. Cube cube ብናደርግ ምን እናገኛለን? cube this one and cube this one to the power of 3 which is 8 is equal to ይሄ ምን ይሆናል? 1 plus c ይሆናል ማለት ነው። c ስንት አገኘን? c is equal to 8 minus 1 which is 7 ይሆናል ማለት ነው። then y is equal to the cube the root of x cube plus 7 is particular solution. For the given differential equation. The initial value, problem solution, hey, hona, particular solution. Or particular solution, hey, hona. One more problem in this rashi. Lamsale, find the general solution of this differential equation. A malasu marathna, dy by dx is equal to x times y malas. Initial condition is a tunnel. Ash. Separable ነው ማለት ነው። separable ነው separate ማድረግ ይጠበቅብናል ማለት ነው። ለምሳሌ times dx ብንል ምን እናገኛለን? ይሄ ከዚህ ጋር ጣፋና dy is equal to xy times dx ይሆናል ማለት ነው። divide both sides by y over y over y ብንል ምን እናገኛለን? 1 over y dy is equal to x dx ይሆናል ማለት ነው። x dx ይሆናል ማለት ሴፓሬትድ ሆነ ማለት ነው። ሴፓሬትድ ከሆነ በኋላ ሶሉሽኑን ለመፈለግ ምንድነው የምናደርገው? ኢንተግሬት ነው የምናደርገው ማለት ነው። ኢንተግራል ኦፍ ዲስ ኢንተግራል ኦፍ ዲስ ቢሆን ምን እናገኛለን? የዚህ ኢንተግራል ላን ኦፍ y ሶሪ ላን ኦፍ y is equal to የዚህ ኢንተግራል x square over 2 plus some constant c ይሆናል ማለት ነው። ከዚህ በኋላ apply e both side ኢ አፕላይ ብናደርግ ምን እናገኛለን? ኢ ብናደርግ ይሄ ምን ይሆናል ማለት ነው? አብሶሉት ቫሉ ኢፍ y is equal to e the power of x square over 2 plus some constant c ይሆናል ማለት ነው። ይሄ ማለት ምን ማለት ነው? e the power of x plus y ማለት በሌላ አባባል ምን ማለት ነው? e the power of x times e the power of y ማለት ልክ በሱ መሰረት ይሄ ምን ይሆናል? y is equal to e the power of x square over 2 times e raised to c ይሆናል ማለት e raised to c is some constant c constant ነው። e raised to c ማለት የሆነ constant number ነው የሚሆነው። let's c ብንለው ይሄ ምን ይሆናል ማለት ነው? y is equal to some constant c times e raised to x square over 2 ይሆናል ማለት ነው። This is the general solution. This is the general solution. c ምንድን ናት? c is equal to plus or minus e raised to c ይሆናል ማለት ነው። ይሄ ጀነራል ሶሉሽን ነው።
እዚህ ጋር ኢኒሻል ኮንዲሽን ተሰጥቶናል። ባይ ዩዚንግ ኢኒሻል ኮንዲሽን ዊ ካን ፋይንድ ኢትስ ፓርቲኩላር ሶሉሽን ዊች ኢዝ ዋይ ኦፍ 0 ኢዝ ኢኳልስ ቱ 5። ያ ማለት ኤክስ 0 ዋይ 5 ማለት ምን ይሆናል? 5 ኢዝ ኢኳልስ ቱ ሲ ታይምስ ኢሬስ ቱ ኤክስ ምንድን ነው? 0 ነው ማለት ነው። 0 ኦቨር ቱ 0 0 ዘሆል ስኩዌር 0 ነው ማለት ነው። ዘን ምን እናገኛለን ከዚህ ላይ? ሲ ኢዝ ኢኳልስ ቱ 5 ይሆናል። ኢ ዘ ፓወር ኦፍ 0 1 ነው። ሲ ኢዝ ኢኳልስ ቱ 5 ይሆናል ማለት ነው። ሲ ኢዝ ኢኳልስ ቱ 5 ከሆነ ፓርቲኩላር ሶሉሽናችን ምን ይሆናል? ዋይ ኢዝ ኢኳልስ ቱ 5 ታይምስ ኢሬስ ቱ ኤክስ ስኩዌር ኦቨር 2 ኢዝ ዘ ፓርቲኩላር ሶሉሽን። በዚህ መልኩ ጀነራል ሶሉሽኑን መፈለግ ይቻላል ማለት ነው። ኦል ዘ ሶሉሽን ፎር ዘ ጊቨን ኢኒሻል ቫሉ ፕሮብለም ሶሉሽኑ ይሄ ይሆናል ማለት ነው ባጭሩ። በዚህ መልኩ ጥያቄ ደጋግማችሁ ስሩ። ቪዲዮ ከተመቻችሁ ላይክ፣ ሰብስክራይብ አድርጉ። አመሰግናለሁ። እሺ፣ ሌላ ምንድን ነው? እዚህ ቻፕተር ላይ ሌላ ቶፒክ ምንድን ነው? ሆሞጂነስ ዲፈረንሻል ኢኩዌሽን የሚባል አለ። የእሱን ሶሉሽን እንዴት ነው የምንፈልገው? ፈርስት የዲፈረንሻል ኢኩዌሽን ኦፍ ዘ ፎርም ኤም ኦፍ ኤክስ ኮማ ዋይ ዲ ኤክስ ፕላስ ኤን ኦፍ ኤክስ ኮማ ዋይ ዲ ዋይ ኢዝ ኢኳልስ ቱ ዜሮ ኢዝ ሴድ ቱ ቢ ሆሞጂነስ። ሆሞጂነስ ለመሆን ምን መሆን አለበት? ዲስ ካን ቢ ሪተን አስ dy dx is equal to f of x, y ፎርም መጻፍ መቻል አለበት ሆሞጂነስ ከሆነ ማለት ነው። f of x, y ምንድን ነው? ማይነስ m of x, y ኦቨር n of x, y ፎርም መጻፍ መቻል አለበት ሆሞጂነስ ከሆነ ማለት ነው። ይሄን ሆሞጂነስ ዲፈረንሻል ኢኩዌሽን ሶልቭ ለማድረግ ምንድን ነው የምንጠቀመው? ዘ ሬሾ ዚስ ሬሾ y ኦቨር x ሬሾ ዚስ y ኦቨር x የሚለውን ሬሾ t በማለት ትራንስፎርም በማድረግ የተሰጠንን ዲፈረንሻል ሆሞጂነስ ዲፈረንሻል ኢኩዌሽን ወደ ሴፓራብል እንቀይራለን ማለት ነው። ዚስ ዋይ ኦቨር ኤክስ ሬሾ ቲ በማለት ባይ ዩዚንግ ዚስ ትራንስፎርም እናደርጋለን ማለት ወደ ሴፓራብል ዲፈረንሻል ኢኩዌሽን ትራንስፎርም ካደረግን በኋላ ነው ማለት ነው ሶሉሽኑን መፈለግ የምንችለው። ሌላ ምንድን ነው? ይህንን ስንሰራ ዘ ዲግሪ ኦፍ ኤም ኤንድ ኤን ማስት ቢ ኢኳል፣ የኤም እና የኤን ዲግሪ ኢኳል መሆን መቻል አለበት ማለት ነው። እሺ እስቲ ኤክሰርሳይዝ እንስራ። ወደ ኤክሰርሳይዝ እንሄድ ቀጥታ። ሶልቭ ዚስ ዲፈረንሻል ኢኩዌሽን እንዴ ምንድነው የምናደርገው? ፈርስት ኤም ኦፍ ኤክስ ኮማ ዋይ ምንድነው? እዚ ኤም ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ቱ ከኤክስ ጋር ያለው ማለት ነው ቺዝ ኤክስ ስኩዌር ማይነስ ዋይ ስኩዌር ነው ማለት ነው። ኤን ኦፍ ኤክስ ኮማ ዋይ ኢዝ ኢኳልስ ቱ 2 ኤክስ ዋይ ይሆናል ማለት ነው። በዚህ ፎርም ሲጻፍ ምን ይሆናል? ይሄ dy dx is equal to minus m of x comma y ማለት የዚህ minus of this ምን ይሆናል ማለት ነው? y square minus x square over n of x comma y which is 2xy። ዲግሪያቸው ተመሳሳይ ነው። ዲግሪያቸው ለምሳሌ የዚህ ዲግሪ 2 ነው፣ የዚህ ዲግሪ 2 ነው። what about this one? የዚህ ዲግሪ 1 ነው፣ የዚህ ዲግሪ 1 ነው። ዲግሪው 2 ይሆናል ማለት ነው። ኢት ኢዝ ዲግሪያቸው ኢኳል ነው ማለት ነው። ዘን ምንድን ነው የምንጠቀመው? ዩዝ ቲ ኢዝ ኢኳልስ ቱ ዋይ ኦቨር ኤክስ ዲስ ሬሾ ዋይ ኦቨር ኤክስ ኢዝ ኢኳልስ ቱ ቲ በማለት ይህንን በመጠቀም ትራንስፎርም ወደ ሴፓራብል ዲፈረንሻል ኢኩዌሽን ትራንስፎርም እናደርጋለን ማለት ነው። ፍሮም ዲስ ዋን ዋይ ኢዝ ኢኳልስ ቱ ምን ይሆናል? ለምሳሌ ዋይ ኢዝ ኢኳልስ ቱ ቲ ኤክስ ይሆናል ማለት ነው። y equals to tx ይሆናል ማለት ነው። እሺ from this one implicitly differentiate ስናደርግ dy dx ምን ይሆናል? dy dx የዚህ dy dx ምን ይሆናል? implicitly differentiate ሲደረግ the derivative of this with x times this plus the derivative of this with x times this ይሄ with respect to x differentiate ሲደረግ ምን ይሆናል? x times dt by dx plus ይሄ ዊዝ ኤክስ ዲፈረንሽል ሲደረግ ዋን ነው፣ ዋን ታይምስ ዲስ ቲ ይሆናል ማለት ነው። ባይ ዩዚንግ ዚስ ዲዋይ ዲ ኤክስ ኢኳልስ ቱ ይሄንን በዚህ ቦታ በመተካት የተሰጠንን ዲፈረንሻል ኢኩዌሽን
ወደ ሴፓራብል ትራንስፎርም እናደርጋለን ማለት ነው። ዘን በዲዋይ ባይ ዲኤክስ ቦታ ኤንን እንተካለን ማለት ነው። ምን ይሆናል ማለት ነው? ቲ ፕላስ ኤክስ ታይምስ ዲቲ ባይ ዲኤክስ ኢዝ ኢኳልስ ቱ ዋይ ማለትም ማለት ነው። እዚህ ጋር ዋይ ማለትም ማለት ነው ቲኤክስ ማለት ነው። በዋይ ቦታ ቲኤክስ ሰብስቲቱት እናደርጋለን ማለት ነው። ምን ይሆናል ማለት ነው? እዚህ ጋር ቲ ስኩዌር ኤክስ ስኩዌር ማይነስ ኤክስ ስኩዌር ኦቨር ምን አለ ቱ ታይምስ ኤክስ ዋይ። ዋይ ማለት አሁን ምን ማለት ነው? ቲኤክስ ነው ማለት ነው። ዘን ኤክስ ስኩዌር ቲ ይሆናል ማለት ነው። This is equals to what is common here? X square into t square minus 1 over 2x square t ይሆናል ማለት ነው። From this one, x square by x square ብታፈ ምን ይቀራል? T square minus 1 over 2t ይሆናል ማለት ነው። Then, ምን እናገኛለን? X times dt by dx is equals to t square minus 1 over 2t እቺን t ወደዛ ስንወስድ minus 1 ይሆናል ማለት ነው። ከዚህ ላይ ምን እናገኛለን? t square minus 1 minus እቺ t ናት። እዚህም ጋር 2t እሺ ምን እናገኛለን? minus 2t ስኩዌር ይሆናል ማለት ነው። ኦቨር ምን አለ? ኦቨር 2t ይሆናል ማለት ነው። ኤክስ ታይምስ dt ባይ dx ኢዝ ኢኳልስ ቱ ምን እናገኛለን? t ስኩዌር ማይነስ ማይነስ 1 ማይነስ t ስኩዌር ኦቨር 2t ይሆናል ማለት ነው። ይሄ ማለት ምን ማለት ነው? በሌላ አባባል ማይነስ ኦፍ 1 ፕላስ t ስኩዌር ኦቨር 2t ይሆናል ማለት ነው። ምን አገኘን? ኤክስ ታይምስ dt by dx is equals to minus of 1 plus t square over 2t አገኘን ማለት ነው። ምን እናደርገው? times 1 over dt times 1 over dt ብናደርግ ምን እናገኛለን? x over dx is equals to ማይነስ ኦፍ 1 ፕላስ ቲ ስኩዌር ኦቨር 2t dt እናገኛለን ማለት ነው። ምን እናደርግ አሁን? 1 ኦቨር 1 ኦቨር ብናደርግ ቦት ሳይድ ምን እናገኛለን? ይሄ 1 ኦቨር x dx is equals to ማይነስ ኦፍ 2t dt ኦቨር 1 ፕላስ t ስኩዌር ይሆንልናል ማለት ነው። አሁን ምን ሆነልን? ሴፓራብል ፎርም ተቀየረ፣ ሴፓሬትድ ሆነ ማለት ነው። ሴፓሬትድ ፎርም ሆነ ማለት ነው። ሴፓሬትድ ከሆነ በኋላ ሶሉሽኑን መፈለግ ማለት ምን በማድረግ ኢንተግሬት በማድረግ ኢንተግሬት ብናደርግ ከዚህ ላይ ምንድን ነው የምናገኘው? ዘ ኢንተግራል ኦፍ 1 ኦቨር x dx ኢዝ ኢኳልስ ቱ ማይነስ 2 ዘ ኢንተግራል ኦፍ t ኦቨር 1 ፕላስ t ስኩዌር dt ሆነ ማለት ነው። የዚህ ኢንተግራል ምን ይሆናል? አፕላይድ ዋን ላይ እንግዲህ ኢንተግሬሽን ቴክኒክስ ኦፍ ኢንተግሬሽን አይተናል። ባይ ዩዚንግ ሰብስቲቱሽን ለምሳሌ ሌት ዩ ኢዝ ኢኳልስ ቱ 1 ፕላስ ቲ ስኩዌር ብትሉ የዚህ ዴሪቬቲቭ ምን ይሆናል? 2t dt ይሆናል ማለት ነው። ፍሮም ዚስ ዋን dt ምን ይሆናል? du ኦቨር 2t ይሄን ሰብስቲቱት አድርጉ በdt ቦታ በdt ቦታ ይህን ሰብስቲቱት ስታደርጉ ምን ታገኛላችሁ? የዚህ ኢንተግራል ላን ኤክስ ኢዝ ኢኳልስ ቱ የዚህ ኢንተግራል ምን ይሆናል ማለት ነው? እሺ በዚህ ቦታ ይሄንን ስትተኩ ምን ታገኛላችሁ? ይሄን ታገኛላችሁ ማለት ነው። ከዚህ በኋላ ምን እንደምታደርጉት ይሄንን ወደዚህ ብናመጣው ምን እናገኛለን? ላን ኤክስ ታይምስ
t square plus 1 is equals to c ይሆናል ማለት ነው። እሺ from this one apply both side e ምን ታገኛላችሁ? e ብታደርጉ እሺ both side e apply ስታደርጉ ምን ታገኛላችሁ? ከዚህ ላይ ይሄ ይጣፋና ምን ይቀራል? the absolute value of x times t square plus 1 is equals to e to the power of c ይሆናል ማለት ነው። እሺ ከዚህ ላይ ምን ታገኛላችሁ? ለምሳሌ በt ቦታ y over x ብትተኩ ምን ታገኛላችሁ? x times x square plus y square is equals to some x times c not የሚል ኢኩዌሽን ታገኛላችሁ ማለት ነው። is the general solution እናንተ ተኩ በt ቦታ y over x እና c not ከማን ጋር እኩል ናት? plus or minus e raised to c ይሆናል ማለት ነው። This is the general solution for the given homogeneous differential equation. በዚህ መልኩ by using this t is equals to y over x ratio በመጠቀም የተሰጠን differential equation ወደ separable transform ካደረግን በኋላ ወደ separated እንቀይራለን። separated ከሆነ በኋላ integrate በማድረግ general solutionን መፈለግ እንችላለን ማለት ነው። homogeneous differential equation በዚህ መልኩ ጥያቄ ስሩ። one more problem ይሄንን ሶልቭ እናደርግ። find this solution general solution ፈልጉ ነው የተባለው። solve this one x square y dx minus x cube plus y cube dy is equals to 0 here m of x comma y ምንድነው? ይሄ ነው ማለት ነው። x square y ነው። n of x comma y is equals to minus of x cube plus y cube ይሆናል ማለት ነው። homogeneous ከሆነ ምን መሆን አለበት? dy dx is equals to minus m over n ፎሮ መጻፍ መቻል አለበት ማለት ነው። ይሄ minus m over n ሲሆን እንዴት ይሆናል? x square y over x cube plus y cube ይሆናል ማለት ነው። m እና n ምን መሆን አለባቸው? ተመሳሳይ ዲግሪ ይኖራቸው። a ዲግሪ 3 ነው፣ m ዲግሪ 3 ነው። ይሄኛውስ a to 1 አንድ ላይ ሲደመር 3 ይሆናል። ስለዚህ ያሟላል ማለት ነው። this homogeneous ነው ማለት ነው። homogeneous ከሆነ እንዴት ነው ሶሉሽኑን የምንፈልገው? by using this ratio y over x is equals to t በማለት ይሄን በመጠቀም ሰጠንን ዲፈረንሻል ኢኩዌሽን ወደ ሴፓራብል ትራንስፎርም እናደርጋለን። from this one y ማለት ነው t times x ነው ማለት ነው። then ከዚህ ላይ implicitly differentiate እናደርግ dy by dx is equals to t plus x times dt by dx ይሆናል ማለት ነው። በdy by dx ቦታ ይሄንን ፕላግን በማድረግ የተሰጠነን ዲፈረንሻል ኢኩዌሽን ወደ ሴፓራብል ትራንስፎርም እናደርግና ሶሉሽኑን እንፈልጋለን ማለት ነው። ምን ይሆናል? t plus x times dt by dx is equals to x square y x square y y ማለት ምን ማለት ነው? እዚህ ጋር tx ማለት ነው። y ማለት tx ማለት ነው። በy ቦታ tx ስናስገባ ምን ይሆናል? t times x cube over x cube plus y ማለት አሁንም tx ነው ሳይሆን t cube x cube ይሆናል ማለት ነው። እሺ ይሄ ምን ይሆናል? አሁንም t times x cube over what is common here x cube into 1 plus t cube ይሆናል ማለት ነው። ምን ይቀራል? ይሄ ከዚህ ጋር ቢጠፋ t over 1 plus t cube ይሆናል ማለት ነው። ዛ ምን እናገኛለን? this is equals to this from this one x dt by dx is equals to ምን ይሆናል? t over 1 plus t cube
ማይነስ ቲ ማይነስ ቲ ስናደርግ እዚህ ጋር ምን እናገኛለን? ቲ ማይነስ ማይነስ ቲ ማይነስ ቲ ማይነስ ቲ ዘ ፓወር ኦፍ 4 ዘ ሆል ኦቨር ምን አለ? 1 ፕላስ ቲ ኪዩብ ይሆናል ማለት ነው። ፍሮም ዚስ ዋን ቲ ማይነስ ቲ ማይነስ ቲ ዘ ፓወር ኦፍ 4 ኦቨር 1 ፕላስ ቲ ዘ ፓወር ኦፍ 3 እናገኛለን ማለት ነው። ይሄ ማለት x times dt dx is equals to minus t the power of 4 over 1 plus t cube ይሆናል ማለት ነው። እሺ ምን እናደርግ? times 1 over dt times 1 over dt ብንል ምን እናገኛለን? x over dx is equals to ምን ይሆናል? minus t the power of 4 over 1 plus t cube dt ይሆናል ማለት ነው። ሴፓሬትድ ወደ ሴፓሬትድ እየተቀየረልን ነው ማለት ነው። እሺ እዚህ ጋር 1 over 1 over ብናደርግ ምን እናገኛለን? እዚህ ጋር 1 over x dx is equals to ይህንን 1 over ብናደርግ ምን እናገኛለን? 1 plus t cube dt minus ማለት ነው over t the power of 4 ይሆናል ማለት ነው። ምን ሆነ ማለት ነው? አሁን ሴፓሬትድ ወደ ሴፓሬትድ ፎርም ተቀየረ ማለት ነው። ወደ ሴፓሬትድ ፎርም ከተቀየረ ሶሉሽኑን ለማግኘት እንደምናደርገው ኢንተግሬት ማድረግ ነው ማለት ነው። ኢንተግሬት ስናደርግ ምን እናገኛለን? ዘ ኢንተግራል ኦፍ 1 ኦቨር x dx ኢዝ ኢኳልስ ቱ ዘ ኢንተግራል ኦፍ ማይነስ ዘ ኢንተግራል ኦፍ 1 ፕላስ t ኪዩብ ኦቨር ቲ ዘ ፓወር ኦፍ 4 ዲቲ ይሆናል ማለት ነው። የዚህን ኢንተግሬሽን መፈለግ ይሆናል ማለት ነው። የዚህን ኢንተግሬሽን ለመፈለግ ብንበትን ይቀለናል። ይሄ ምን ይሆናል ማለት ነው? ማይነስ ኦፍ ኢንተግራል ኦፍ 1 ኦቨር ቲ ዘ ፓወር ኦፍ 4 ዲቲ ማይነስ ኢንተግራል ኦፍ 1 over t ይሆናል ማለት ነው። dt ይሆናል ማለት ነው። የዚህ ኢንተግራል ምን ይሆናል? የዚህ ኢንተግሬሽን ምን ይሆናል? የዚህ ኢንተግሬሽን ላን x is equals to የዚህ ኢንተግሬሽን ምን ይሆናል? ቼክ አድርጉ። 1 over 3 t cube ይሆናል ማለት ነው። ቼክ አድርጉ። ዘን ማይነስ የዚህ ኢንተግሬሽን ምን ይሆናል? ለንቲ ይሆናል ማለት ነው። ለንቲ ፕላስ ሳም ኮንስታንት c ይሆናል ማለት ነው። ይሄንን ለን ወደዚህ ስናመጣ ምን ይሆናል? by using properties of logarithm ln of xt is equals to ምን ይሆናል ማለት ነው? 1 over 3 t cube ፕላስ ሲ ይሆናል ማለት ነው። ከዛስ ምን እናደርግ? አፕላይ ቦት ሳይድ ኢ አፕላይ ብናደርግ ምን ይቀራል? ዘ አብሶሉት ቫልዩ ኦፍ ኤክስ ቲ ኢዝ ኢኳልስ ቱ ኢ ዘ ፓወር ኦፍ 1 ኦቨር 3 ቲ ኪዩብ ፕላስ ሲ ይሆናል ማለት ነው። ቲ ማለት ምን ማለት ነው? ቲ ኢዝ ኢኳልስ ቱ ዋይ ኦቨር ኤክስ ነው ማለት ነው። ሰብስቲቱት ብናደርግ በቲ ቦታ ዋይ ኦቨር ኤክስ ብናደርግ አብሶሉት ቫልዩ ኦፍ ዋይ ይቀራል ማለት ነው። ብናደርግ አብሶሉት ቫልዩ ኦፍ ዋይ እዚህም ቦታ በቲ ቦታ ዋይ ኦቨር ኤክስ ሰብስቲቱት ስናደርግ ምን እናገኛለን? ኢ ዘ ፓወር ኦፍ ኤክስ ኪዩብ ኦቨር 3 ዋይ ኪዩብ ታይምስ ኢ ዘ ፓወር ኦፍ ሲ ይሆናል ማለት ነው። ይሄ ማለት ኢ ዘ ፓወር ኦፍ ሲስ ፕላስ ሲስ ማለት ታይምስ ኢ ዘ ፓወር ኦፍ ሲ ማለት ነው። ኢ ዘ ፓወር ኦፍ ሲ ምንድን ነው? ሳም ኮንስታንት ሲ ነው ማለት ነው። ኮንስታንት ነምበር ነው ማለት ነው። እሺ ዘን ፍሮም ዚስ ዋን ምን እናገኛለን? ዋይ ኢዝ ኢኳልስ ቱ ሳም ኮንስታንት ሲ ኖት ታይምስ ሳም ኮንስታንት ሲ ኖት ታይምስ ኢ ሬስ ቱ ኤክስ ኪዩብ ኦቨር 3 ዋይ ኪዩብ ኢዝ ዘ ጀነራል ሶሉሽን ዌር ቲ ምንድን ነው? ዋይ ኦቨር
x no c not is equal to plus or minus e raised to c ይሆናል this c not this plus or minus e raised to c no t ምንድነው እዚህ ጋር y over x not ማለት this is the general solution for the given homogeneous differential equation በዚህ ፎርሙ የሆሞጂነስ ዲፈረንሻል ኢኩዌሽን ሶሉሽን መፈለግ እንችላለን ማለት ነው በቀላሉ በሚቀጥለው ኤግዛክት ዲፈረንሻል ኢኩዌሽን እናያለን ቪዲዮ ከተመቻችሁ ላይክ አድርጉ ሰብስክራይብ ማድረጋችሁን እንዳትረሱ አመሰግናለሁ ኤክሰርሳይስ ደግማችሁ ስሩ